የሳምንታዊ ፍትህ መጽሔት ማኔጂንግ ኤዲተር ጋዜጠኛ ተመስገን ደሳለኝ ባለፈው ቅዳሜ የጻፈውን ረዥም ሀተታ ተከትሎ በምክትል ከንቲባዋ አዳነች አቤቤ ስም ማጥፋት አድርሷል ያለው የአዲስ አበባ ከተማ ከንቲባ ቢሮ ለኢትዮጵያ ብሮድካስት ባለስልጣን ጋዜጠኛው በወይዘሮ አዳነች አካውንት ተገኝቷል ያለበትን መረጃ ከየት እንዳመጣው ይመርምርልኝ ብሎ ደብዳቤ ሲጽፍ፣ በሌላ በኩል ጉዳዩን እያጣራሁ ነው ያለው የአዲስ አበባ ፖሊስ ኮሚሽን ጋዜጠኛው በጽሁፉ የጠቀሰው ወይዘሮ አዳነች አቤቤ በአካውንታቸው ተገኘ የተባለውን 40 ሚሊዮን ብር አቃቤ ሕግ የነበሩት ብርሃኑ ጸጋዬ ገንዘቡ አካውንታቸው ውስጥ መግባቱን በማስረጃ ሲያፋጥጧቸው መግባቱን አምነው ማን እንዳስገባው አላውቅም ማለታቸውን እንዲያረጋግጥለት ለኦሮሚያ ብልጽግና ፓርቲ የጻፈው ደብዳቤ ወጥቶ ብዙም ሳይቆይ ትላንት አመሻሹን የጋዜጠኛ ተመስገን ደሳለኝ ወንድም ታሪኩ ደሳለኝ ተመስገን ብዙ ቁጥር ባላቸው የጸጥታ ኃይሎች ከቢሮ መወሰዱን በፌስቡክ ገጹ ይፋ ማድረጉን ተከትሎ ዜናው በፍጥነት በማህበራዊና መደበኛ ሚዲያዎች ተሰራጭቷል። የጋዜጠኛው ወንድም ከጥቂት አፍታ በኋላ ተመስገን አዲስ አበባ ፖሊስ ኮሚሽን እንደሚገኝና ከጋዜጠኛው በተጨማሪ የፍትህ መጽሔት ዋና አዘጋጅ ምስጋን ዝናቤ መታሰሩን ገለጸ። በተመሳሳይ በሌሎች ሚዲያዎች ተመስገን ከቢሮ እንዴት እንደተወሰደ የሚናገሩ መረጃዎች መውጣታቸውን ተከትሎ በእስሩ የተቆጡ ሰዎች በፌስቡክና በትዊተር አስተያየታቸውን ሲሰጡ ተስተውለዋል። የጋዜጠኛውን እስር ከተቃወሙት መካከል በፍትህ መጽሔት አምደኝነት የሚታወቁት የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር በድሉ ዋቅጅራ አንዱ ናቸው። በድሉ ለውጥ ያስፈለገው የመንግስት ባለስልጣናትን ከሐሜት የሚጠብቁ ተቋማትን ለማደራጀት አይደለም ባሉት አስተያየታቸው ጋዜጠኛ ተመስገን ደሳለኝ በሐሰት የግለሰብ ስም ካጎደፈ ሕግ በሚፈቅደው አግባብ መጠየቅ እንዳለበት ጠቅሰው ለውጥ ያስፈለገው እንደ ተመስገን ደሳለኝ ያሉ ጋዜጠኞችንና ተሟጋቾችን በሚጽፉትና በሚናገሩት ከሚደርስባቸው አፈናና ጥቃት ለመጠበቅ ነው ብለዋል። ጨምረውም ለለውጥ መስዋዕት የተከፈለው ባለስልጣናትን ለማመጻደቅ አይደለም ሲሉ የትኛውም መንግስት የሹመኞቹን መብት በማትረፍረፍ እንጂ በመሸራረፉ ተወንጅሎ አያውቅም፣ እየታየ ያለው ነገርም ስር ሰዶ ተነቀል ሲሉት አገር ይዤ ካልተነቀልኩ ከማለቱ በፊት መነቀል አለበት በማለት ምክር አዘል ነገር አክለዋል። ከዶክተር በድሉ በተጨማሪ ሌሎችም በማህበራዊ ትስስር መድረኮች ተቃውሟቸውን ገልጸዋል። በፖለቲካ ስላቁ የሚታወቀው አቤ ቶኪቻው በጋዜጠኛው ዙሪያ ከጻፉ ሰዎች ይገኙበታል። አቤ ቶኪቻው በፌስቡክ ገጹ ላይ እንዳሰፈረው ወዳጃችን ተመስገን ደሳለኝ መታሰሩን ሰማን። ከእስሩ በፊት በአዲ አዳነች አቤቤ ላይ ጻፈ በተባለው ጽሁፍ ላይ ብዙ አስተያየቶችን ስንመለከት ነበር። ጋዜጠኛን ጻፍክ ብሎ ማሰር ከተጀመረ ትልቅ ኪሳራ ነው። ይሄ ፈጽሞ መደረግ የሌለበት ነው። በሉ አሁን ፍቱት ሲል ጠይቋል። ከእነዚህ በተጨማሪም አንዳንዶቹ በእስሩ ጠቅላይ ሚኒስትር አብይ አህመድን የኮነኑ ሲሆን የደርጉን ዘመን የኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያምን ስም አንስተው ያመሳሰሏቸውም አልጠፉም። በጋዜጠኛው ተመስገን ደሳለኝ እስር ላይ ቁጣቸውን የገለጹ ብቻ ሳይሆን ድጋፋቸውንም የሰጡ ቁጥራቸው ጥቂት የማይባሉ የመንግስት ደጋፊዎች ድምፅም ተሰምቷል። ጋዜጠኛው ህግን አክብሮ መስራት አለበት ካሉት ጀምሮ ጋዜጠኛውን ዘረኛ ሲሉ የጠሩም ተስተውለዋል። አንዳንዶች በተመስገን ጽሁፍ ስማቸው የተነሳው ወይዘሮ አዳነች አቤቤ ቁርጠኛ እንደሆኑ ድሮም እናውቅ ነበር ብለው ጋዜጠኛው ስለታሰረ ለከንቲባዋ አድናቆታቸውን ገልጸዋል። በተመሳሳይ የተመስገን መታሰር ከሙያ ጋር የሚገናኝ መሆኑን ከጠቀሱ የማህበራዊ ትስስር መድረክ ተጠቃሚዎች መካከል የሆኑት ኃይሉ አዱኛ በሰጡት አስተያየት አንድ ጋዜጠኛ የሙያን ስነ ምግባር መጠበቅ አለበት ይባላል። ያ ማለት የሙያውን ሀሁ አውቆ መተግበር አለበት ማለት ነው። የሙያው መርሆች ደግሞ ውግንናው ከእውነት ጋር ብቻ እንዲሆን ያስገድዱታል። ሚዛናዊነት ግድ ነው። ሙያውን የጥቃት መሳሪያ አድርጎ የመጠቀም መብት የሚያጎናጽፈው ሞራልም ሆነ ህግ የለም። ሀሳብን የመግለጽ ነጻነት ገደብ አለው። የሌላውንም ሰው ነጻነት መግፈፍ አይቻለውም። ስለሆነም ለሚያሰራጨው ማናቸውም መረጃ ኃላፊነት ይወስዳል፣ ይጠየቃልም። ጥፋተኛ ሆኖ ሲገኝ ደግሞ በህጉ አግባብ ይቀጣል ሲሉ ጽፈዋል። በማህበራዊ ሚዲያው ብዙ ቁጣ፣ ተቃውሞ፣ ድጋፍና ዘለፋም ጭምር ያስከተለው የፍትህ መጽሔት ማኔጂንግ ኤዲተር እስር 24 ሰዓት የሞላው እንኳን አልነበረም። ዛሬ ረፋድ ላይ ጋዜጠኛው እንዳገባቡ ሳይሆን ስትፈለግ እንጠራሃለን በሚል በራሱ መታወቂያ ዋስ ከባልደረባው ጋር መፈታቱን ቀድሞ መታሰሩን ይፋ ያደረገው ወንድሙ መፈታቱንም ተናግሯል። የአዳነች አቤቤ 40 ሚሊዮን ብር ግን አሁንም እንቆቅልሽ ሆኖ እንደቀጠለ ነው።